ሰላም ሰላም ኢትዮጵያውያን እንደምን አላችሁ እንደምን አመሻችሁ መልካም ሰንበት ይሁንላችሁ እንግዲህ ሰንበት ከባለቤቴ ጋር ከሞዶ ባሌ ጋር የራሳችን ኤክስፒሪንስ ሼር ልናረጋችሁ ነው የመጣ ነው ዛሬ እሱም ስለ ቤት ብትገዙ እንደምትጠቀሙ የራሳችን ኤክስፒሪንስ ሼር ልናረጋችሁ ነው አንደኛ ነገር ቤት ብንገዛ ከአመት ከሁለት አመት ከሶስት አመት በኋላ ሌላ ነገር ቤት መግዛት ብንፈልግ ወይንም የሆነ ነገር ብናረግ ጥቅም እንደሚኖረው እንደምንበደርበት የራሳችን ቤት ካለን ማለት ነው ሁለተኛ ነገር ደግሞ ቤት ገዝተን በሰላሳ አመት ብድር የምንገዛውን በየሁለት ሳምንቱ ብንከፍለው ምን ያህል ትርፍ እንደምናገኝ ወይንም ደግሞ በሀያ አምስት አመት ዝቅ ይለልናል ስለ ራሳችን ኤክስፒሪንስ ልናረግ ነው የመጣ ነው እንግዲህ ከኔ የተሻለ ደግሞ ውዱ ባለቤቴ ኤክስፕላይ ያደርግላቸዋል አሁን ስለ ቤት ልናወራ ነው ለምሳሌ አንድ ሰው ቤት ቢገዛ ምንድን ነው ጥቅሙ በጣም ብዙ ጥቅም አለው ቤት መግዛት በመጀመሪያ ደረጃ በጣም አድርጌ አመሰግናለሁ ውድ ባለቤቴ ስለሰጠሽኝ ድል የማውቀውን ለማካፈል ስለሰጠኝ ድል አመሰግናለሁ ሁለተኛ ቤት መግዛት በጣም ብዙ ጥቅም አለው ምንም ያለመጠጥ ልጅ ካለ ልጅም በሰላም ማለት ያለምንም ስቃይ አፓርትመንት ስትኖር ያለውን ነገር ብዙዎች የሚኖሩ ሰዎች ያውቁታል ጩኸት አለ ልጆች እንደፈለጉ መጫወታቸው ይመራል ቤት ካላቸው ግን ልጆቻቸው እንደፈለጉ የመጫወት ያለምን ቲቪ ቀንሱ ልጅ ቀንሱ እንደዚህ ከመባል ከመሳቀቅ በጣም ያድናል በተለይ አንደኛ ልጅ ያለው ሰው ቢችል ቤት ቢገዛ እንደው ተመራጭ ነው ወዳ እንኳ ባቸው ግን እንደው ፕላን አድርጎት አመት ሁለት አመት እዛ ውስጥ ቢገዛ ቤት ምንም ጉዳት የለውም ምክንያቱም አፓርትመንቱ መሆኑ የሚከፍለው ነገር ነው አብዛኛው ሊከፍል የሚችለው ከዛ ብዙ አይከፍልም የተወሰነ ያህል ቢጨምረው ያው ግን ቤት ሲገዛ ሞር የሚጨምረው ነው ሀላፊነት ይጨምራል ሁሉ ነገር እናንተ ላይ ነው የሚወድቀው አፓርትመንት እንደነበር ነው አይሆንም ማለት ሀላፊነት የማንወስድባቸው ብዙ ነገሮች አሉ እዛ ቤት ስንገዛ ግን ብዙ ኃላፊነቶችን ውስጥ ያለ ስለዚህ ያ ተጨማሪ ኃላፊነት ነው ከገንዘቡ በላይ ማለት ነው ግን አስበንበት እቅድ ይዘን ከሰራን በጣም ይቻላል ምንም ያለመጠጠ ይቻላል እኔ ማንኛውም ሰው የማገኘውን ሰው ሁሉ አበረታታለሁ ቤት መግዛት በጣም ጥቅም አለው ምንም ጉዳቱን አታስቡት ጉዳቱን ካሰባቸው አፓርትመንቱን ጉዳት አለው ልክ እንደዛ ነው እኔ የማስበው ከለኝም ልምድ ደግሞ የተረዳሁት የተረዳ ነው የልምዳችን የተረዳ ነው ስንት አስራ አንድ አመት ሁሉ ስንከፍል አስበንበት በደንብ አቅደንበት የዘረዝ የደረስ ነው እና ይቻላል በሚለው እስማማለሁ ወደዛ ማስበው እንደገና ነው አሁን ለምሳሌ እኛ ቤት ስንገዛ የመጀመሪያው ቀን ማለት የመጨረሻው ባንክ ወይንም ደግሞ ላበያ ብሩን ስለ ብሩ ወይንም ደግሞ ስለ ስንፈራረም የነበረችው ስለ ባንክ ያበደረን ተወካይ ማለት ነው እሷ የነገረችን ለምሳሌ 1000 ብር በወር የምትከፍሉ ከሆነ ፔመንታችሁ ዲቫይድድ አድርጋችሁ 500 ብር በየሁለት ሳምንቱ ብትከፍሉ የአምስት አመት ማለት 30 አመት የነበረው በ25 አመት ያልቃል ብላን ነበር እና ስለዛ እንዴት ነው 25 አመት ሊሆን የቻለው እና ብትነግረኝ ስለዚህ ያ በጣም ጥቅም አለው ላወቀበት ወዲያውም እንደገዛ ከመጠቀም ከጀመረ በጣም ጥቅም አለው ማለት ምን ይከስታል በ12 ወር ውስጥ ቢያንስ አንድ ወር ላይ ሶስት ጊዜ የሚከፈለን ጊዜ አለ ግን ዋናው ግን በየወሩ 1000 ብር የሚከፈለን ከሆነ በየወሩ 1000 ብር የምንከፍል ከሆነ ለቤታችን ያንን ሁለት ቦታ እንከፍለዋለን 500 ማለት ነው በየሁለት ሳምንቱ 500 እንከፍላለን ያን ሁሉ ጊዜ በአመቱ ሙሉ እናደርጋለን ግን አንድ ወር ላይ በአመት ሶስት ጊዜ ይከፈለናል በአመት ሶስት ጊዜ ሲከፈለን ሶስተኛው 500 ብር የምንከፍለው ቀጥታ ወደ ፕሪንሲፕል ነው የሚሄደው ወለድ አንከፍልም ምንም ወለድ አንከፍልም ቢካዝ ኦልሬዲ ከፍለናል 500 ኦልሬዲ 1000 ስለከፈል ግን በዛ ወር ስንከፍል ግን 1500 ነው የምንከፍለው ማለት ነው እና የ500 ብር ቀጥታ ወደ ፕሪንሲፕል ነው የሚሄደው ያ በየአመቱ ስለሚሆን ያን አስቡት እንግዲህ ያንን ብታባዙት በነበረባችሁ ጊዜ በኖረባችሁት በኖረችሁበት ጊዜ ብታባዙት ስንት አመት ነው የኖራችሁ 10 አመት 11 አመት
ያው ቁጥሩን ታገኙታላችሁ ማለት ነው። እና በጣም ጥቅም አለው እና እኔ ማንኛውንም ሰው ይሄን ቢያረግ ቢየ በጣም ነው ማበረታታው። ከዛ በተጨማሪ ደግሞ አቅሙ ካለው ምንም የሳንቲም ትንሽ የለው፣ 5 ብር ይሁንም 10 ብር ይሁንም ተጨማሪ አላለ በየወሩ ተጨማሪ 10 ብር 20 ብር በየጊዜው ደግሞ ያሻሻላችሁት ከ20 ብር በሚቀጥለው ዓመት ሜይ ቢ 20 ዓመት ሙሉ 20 ብር ካረጋችሁ በሚቀጥለው ዓመት ደግሞ 30 ብር ከዛ 40 ብር ከዛ ደግሞ እያያችሁ አቅማችሁን የምትችሉትን 20 ብር ማለት ምንም ማለት አይደለም። በእውነት ከሆነ መክዳውንስም ሆነ ሌላ ቦታ ከርቡ ካፊ ስታርባክስ የሚወጣ የሚጠፋ ነገር ነው ስታስቡት ማለት ነው። ስለዚህ ያን ብታደርጉ በጣም ጥቅም አለው። እኛ ከራሳችን ይሄ ከልምድ አንጻር ነው የምናገረው፣ ፕሮፌሽናችን ሆኖ የምንኖርበት ኑሯችን አይደለም። ግን ልምድ ደግሞ ከምን በላይ ነው። ሰው እየተገበረው ያለ ሰው እና በትምህርት ያገኘው አንድ አይደለም። እኛ በተግባር ስላየ ነው ውጤቱን ስላየ ነው። ይህን ቢያደርግ ሰው እርግጠኛ ነኝ ውጤታማ ይሆናል። በጣም ብዙ ከወለድ ራሱን ያድናል። እና ይህን ቤት ያለችው ሰዎች ያደረጉ ሰዎች ያውቁታል። እባካችሁን ያደረጋችሁ ሰዎች ካላችሁ ይህን ልምዳችሁን ብታካፍሉን የበለጠ ሌላውም ሰው እንዲጠቀሙበት፣ አዲስ የሚገቡ ሰዎችም እንዲጠቀሙበት የበለጠ ጥቅም ይኖረዋል ብዬ አስባለሁ። በጣም እኛን ጠቅሞናል። በጣም ይጠቀማል። በጣም አሁን ኦሞስት 30 ዓመት የነበረውን አሁን ኦሞስት ወደ በጣም በጥሩ ሁኔታ እየሄድን ነው። አሁን ግን እኛ በጣም አግሬሲቭ እየሄድን ነው። በጣም እየገፋንበት ነው። እያበረታታንም ስለሆነ ማለት ያለንበት ደረጃ እያበረታታንም ስለሆነ በጣም እየገፋንበት ነው። በተስፋ እንግዲህ ተስፋ ያደረግነው ቢያንስ በ2 ዓመት ውስጥ እንጨርሳለን ብለን ተስፋ አድርገናል። ከፈጣሪ ጋር ከተሳካልን 2 ዓመት ስንጨርሰው ደግሞ መተን እናካፍላችኋለን፣ ምን አይነት ስሜት እንደሚሰማ ደግሞ ይቻላል። ያለምንም ጥርጥር ይቻላል። ዋናው ሀሳብ ለማሳካት ላሰላለሙበት ነገር ለመድረስ መጣር መስራት ነው። የማይቻል ነገር የለም ብዬ ይቻላል ብዬ ነው ማምነው። እኛ ደግሞ የገዛ ነው በአጋጣሚ 2008 ነበረ። በዛን ሰዓት ፕሬዚዳንት ኦባማ ፕሬዚዳንት ነበረ እና ለመጀመሪያ ለሚገዙ ሰዎች 8000 ብር ሰጥቶን ነበር አይደለም? ያ እና ማንኛውም ሰው ሲገዛ የመጀመሪያ ገዦች ከሆናችሁ ኢንፎርሜሽን ከአሁን ሄዳችሁ መጠየቅ የተወሰነ ጥቅም ልታገኙ ስለምትችሉ ኢንፎርሜሽን ከብር የበለጠ ነው እዚህ ሀገር። እና እኛ ራሱ ያ 8000 ብር ለመጀመሪያ ስንገባ ምንም ነገር የለንም ነበር እና ብዙ ነገር እንድናሟላበት ሶፋ፣ የተለያየ ነገር ማልጠቅመውናል። እና እናንተም ቤት ልትገዙ ስትሉ ከአሁን ሄዳችሁ መጀመሪያ ቤት ስለሆነ የምንገዛው ምን አይነት እንትን አላችሁ የሆነ የምናገኘው ጥቅም ካለ ምናምን ብላችሁ ሰዎቹን ብታናገሩ ላይብረሪ ጥሩ ነው ማለት ነው። ይሄንን ነው የምላችሁ። በተረፈ ሁላችንም ስለ ባንክ ብናወራስ? ያ ባንክ ያው እንግዲህ ከሁላችን የምንኖርበት አካባቢ ይለያያል፣ ከባንክ ይለያያል። አንዳንዶቹ ፈጣን ናቸው፣ ቶሎ ፍጥነት ይሰጣሉ። አንዳንዶቹ ደግሞ ቶሎ አይሰጡም። እንደላለም እንደ ሁኔታ ነው። እና ያው ግን ዋና የራስ ነው፣ ራስ መጣል አለ በራሳችሁ የራሳችሁ እንትን ስለሆነ ኃላፊነት ስለሆነ እናንተ ገፍታችሁ ይላሉ። በእናንተ ገፍታችሁ ካላችሁ እነሱ ይደውሉልና እንደዚህ አድርጉልና ብሎ መጠበቅ፣ ይሄ ኢትዮጵያ አይደለም፣ የአሜሪካ ነው። በጠየቃችሁ ቁጥር ነው የሚሰጣችሁም ነገር የሚሆነው። ካልጠየቃችሁ ምንም ዞር ነው። ስለዚህ እናንተ እስከሆነ ድረስ እናንተ ገፍታችሁ በየቀኑ መደወልም ሆነ ቴክስትም ኢሜይል ምንም የሚያስፈልገው ነገር እንዳለ ሪማይንድ ማድረግ ነው። በቃ ሪማይንድ ስታደርጉ እየገፋችሁት ነው ማለት ነው። እነሱ ምን ያህል ይህን ነገር ለማድረግ ምን ያህል ጉጉት እንዳላችሁ ያሳያል። ለመግዛት ፍላጎት እንዳላችሁ ያሳያል። ለዛ ስለሆነ ወደኋላ ከሆነ ወደፊት ብገቡት ነው የበለጠ ውጤታማ ይሆናል። አንዳንዴ ባንኮች እናንተን አይቶ ራሱ በቃ ይህ አይገዛም ዝም ብሎ ነው ሌሎች፣ ግን አግሬሲቭ ግን በደንብ ከሰራችሁበት ከገፋችሁበት ግን ብዙ ጊዜ ታገኛላችሁ ነው ይሳካል። ነበርቱ ነው የምለው ሌላ ነገር። አንድ ጊዜ ደግሞ ለምሳሌ እኛ ብሩ ተለቆልን ማለት የምንችለው ብር ተገምቶ ይሄን ያህል ብር ትችላላችሁ፣ ይሄን ያህል ብር መበደር ትችላላችሁ ብለውን ነበር እና ከዛ በኋላ ሴትዮዋ እኛን ገብተን ለማናገር ባንክ ውስጥ አልፈለገችም ነበር እና በአጋጣሚ ብዙ ጊዜ ተመላልሰን ደውለን
ከዛ በኋላ በሌላ ሰው ነው ተደውሎላት እኛ ገብተን እንድንናገርና ፕሮሰሱ እንዲጀመር ያደረጉልንና የተለያየ ነገር ይገጥመናል ማለት ያው ፕሮሰስ ቤስን ገዛ በተለይ አዲሶች ማለት እዚህ ይኖር ነው ብዙ አይነት ኤክስፒሪንስ ይኖርናል ጓደኛ የተለያየ ነገር አዲስ ይሆን ነው ግን ሁለት አመት ስራ ካለን ሁለት አመት እና በሶስት አመት ቤት መግዛት እንችላለን ማለት ክሬዲታችንን የተለያየ እንትን ክሬዲት ካርድ ከወስ ፋጎ ለምሳሌ በእኔ ኤክስፒሪንስ አንድ ከፍታችሁ ጋዝ መሙላት ወይንም ደግሞ የተለያየ ነገር ግሮሰሪ ገዝታችሁ በወሩ ወለድ ሳትከፍሉ የገዛችሁበትን ከከፈላችሁ ክሬዲታችሁ እያደገ ይሄዳልና በዚህ መጠቀም ትችላላችሁ። በተለይ አዲስ ለሆናችሁ ማለት ነው። እኛ እድለኛ ሆነን እናታችን ነው ይሄን ቤት እንድንገዛ ያደረገችልን። በዚህ አጋጣሚ በጣም እናመሰግናለን። አይደለ? ያ ትክክል ነው። አንቺ እንዳልሽው ምንም ብዙም የሚጨምረው ነገር የለም። ያው ክሬዲትም ግን ያው ባንክ ከሄዳችሁ መቼም ባንክ ሄዳችሁ የሚያስፈልጉት ነገሮች ይኖራሉ። ለምሳሌ መጀመሪያ ክሬዲታችሁን ማወቅ አለባችሁ። ምናለት ያላችሁን ክሬዲት ስኮር ብታዩት ጥሩ ነው። ማለት ከ700 በላይ ቢሆን የበለጠ ይመረጣል። የተሻለ ለመገዥነታችሁ ይረዳችኋል። ከ700 በላይ ቢሆን እኛም ከ700 በላይ ነበረ። ጥሩ ነበር፣ በጣም ጥሩ ነበረ። እና ከዛ በለጠ ቢሆን ከዛ ባያንስ እሱን ደግሞ ማሻሻል ይቻላል። ይህን ያህል ከባድ አይደለም። ክሬዲት ለማሻሻል ከፍ ለማድረግ በጣም ይቻላል። ምንም የተለያዩ ቦታዎች ሄዳችሁ ከጋዝ ስቴሽን እስከ ክሬዲት ካርድ ያለበት ካምፓኒ ወስዳችሁ 500 200 300 ተጨማሪ ተበዳችሁ በየወሩ እስከ ከፈላችሁ ድረስ ያ ራሱ ክሬዲት ካርዳችሁን የክሬዲት ስኮራችሁን ይጨምርላችኋል። ስለዚህ እሱ መጀመሪያ አድርጉ። በዚህ በተረፈ ደግሞ ሌላ ጊዜ ደግሞ ተመልሰን መተን ምን ምን ብታደርጉ የሚጠቅም ኢንፎርሜሽን ለማካፈል እንሞክራለን በሚቀጥለው ቪዲዮ። ስለአዳመጣችሁን ስለያያችሁን በጣም አድርገን እናመሰግናለን። እንግዲህ ተስፋ እናደርጋለን ይህ ጥሩ መረጃ ነው ብለን ተስፋ እናደርጋለን፣ ይጠቅማ ብለን ተስፋ እናደርጋለን። የምታውቁት ሌሎች ካላችሁ ከዚህ የተሻለ በልምድ በእውቀትም ብታካፍሉን የበለጠ ጥሩ ነው። ሁላችንም ያለን ስንረዳዳ ሁላችንም እኩል እናድጋለን ማለት ነው። እና በጣም አመሰግናለሁ። አመሰግናለሁ። ቴንክ ዩ ሶ ማች። አይ ሆፕ ትወዱታላችሁ ብዬ ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ። ዶንት ፎርጌት ሼር ኤንድ ኮመንት ላይክ ኦኬ። ቴንክ ዩ